በጫማ ማስዋብ ሙያ ላይ የሚሰማሩ በርከት ያሉ ሴቶች ያሉባት አንድ የሀገራችን ከተማ አለች። ባልደረባችን መቅደስ እንዳለ ተዘዋውራ ተመልክታለች። እሱን ተከታትለን እንመለስ። የስራ አይነቶችን በጾታ መከፋፈል በተለመደ ማህበረሰብ ውስጥ ሴቶች እንብዛም በማይታወቁበት የስራ ድርሻ በብዛት ሲታዩ ያስገርማል። እስኪ ወደ ባህር ዳር ለደቂቃዎች እንወሰዳችሁ። ከባህር ዳር ውብ ዘንባቦች ስር ሴቶች የደንበኞቻቸውን ጫማ ለማሳመር ደፋ ቀና ሲሉ ማየት ከባህር ዳር ውጭ ላለ ሰው ነው እንጂ ለከተማዋ ነዋሪ እንግዳ አይደለም። እነዚህ ታታሪዎች ዝቅ ብለው የመንገደኛውን ጫማ ግርማ ሞገስ ያላብሱታል። በጫማ ማሳመር ሙያ ላይ የሚሰማሩ ሴቶች ቁጥር ከወንዶች ጋር ሲነጻጸር አናሳ ነው የሚባለውን አባባል ባህር ዳር የምትቀበላት መስለም እዚህ በተቃራኒ ነው። ዝቅ የማለትን ጥበብ የተረዱት ያደፉትን መራመጃዎች ውበት ይዘሩባቸዋል፣ አቀርቅረው ይኩሏቸዋል። የትምወርቅ ታሪኩ የ12ኛ ክፍል ተማሪ ነች። ከሁለት ዓመት በላይ በዚሁ በሊስትሮ ስራ ወይንም ጫማ በማስዋብ እየተዳደረች ትምህርቷን ትከታተላለች። የትምወርቅ እንደነገረችን ወደዚህ ስራ የገባችው እናቷን ለማገዝ እንደሆነ ትናገራለች። ወደዚህ ስራ ልገባ የቻልኩት በመጀመሪያ ተማሪ ነኝ ነበርኩኝ። ከዛ ማዘር እቤት ነው የምትውለው፣ አቅም የላትም። እሷን ለማገዝ ስል ነው ወደዚህ ስራ የገባሁት። ይህን የስራ አይነት ለመጀመር ከሌሎች የስራ ዘርፎች በተለየ መልኩ ወጪው አነስተኛ ነው ባይነች። በ500 ብር ነው የጀመርኩት። ቀለም ምናምን ገዛው። መጀመሪያ ሰዎችን ጠየቅኩኝ። ከዛ በኋላ ወደዚህ ስራ ገባው፣ ገዙልኝ እቃውን ምናምን። ከዛ ጀመርኩ ስራዬ። ከሌላው ስራ ሊስትሮ ስራ አሪፍ ነው፣ ወጪ የለውም ብዙ። ከማህበረሰቡ ዘንድ ሴት ልጅ ይህንን ስራ ስትሰራ ተጽዕኖ ይደርስባታል ብላናለች። እንዴት ይህን ስራ ትሰሪያለሽ? ቡና ማታፈይ፣ ሌላ ስራ ማትሰሪ ይላሉ። ከአንድ አመት በላይ በዚሁ ዘርፍ ልክ እንደ የትምወርቅ ሁሉ የሻረ ጌትነት የተባለችው ወጣት በውቢቷ ባህር ዳር ህይወቷን ትገፋለች። በርካቶች ይህን ስራ እንዳልሰራ ይመክሩኛል፣ እኔ ግን ነገዬን ለማሳመር ይህንን ዘርፍ መርጫለሁ ትላለች። ይህን ስራ ምሰሪ፣ ይህ ስራ ላንቻ አይመጥን ምናምን እያሉ ይላሉ። እኔ ግን ራሴን ከጥገኝነት ለማውጣት ብቻ አንገቴ እንደፍቼ መስራትን ወሰንኩ፣ መረጥኩ፣ ወደዚህ ስራ ገባሁበት ማለት ነው። ሁለቱም ባለታሪኮቻችን የሚያገኙትን ገቢ በመቆጠብ ወደ ሌላ የስራ ዘርፍ የመሸጋገር ህልም አላቸው። ቶልቶሎ ይህን ስራ ሰርቼ ደህና ብር አጠራቅሜ አሪፍ ወደ ተባለ ስራ መቀየር ነው የምፈልገው። ሰፋ አድርጌ መያዝም እያሰብኩ ነው፣ አስፋፍቼ ለመስራት ማለት ነው። አላፊ አግዳሚው ስለሚጫማው ጫማ ውበት ሲጨነቅ፣ እነዚህ ልባቸውን አስቀድመው ያነቁ ብርቶች ነጋቸውን አቀርቅረው ይሰራሉ። ካደፈ ጫማ ላይ የተራማጁን ቀን የእነሱን ነገ አዲስ ያደርጋሉ።